ሶስት እንሳ ሙታን በአቢ ኃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም እምዝየሰ ኮነ ፍስሐሁ ሰላም። ክርስቶስ ከሙታን ተነሳ በታላቅ ኃይልና ስልጣን ሰይጣንን አሰረው አዳምን ነጻ ወጣው። ሰላም ከእንግዲህ ሆነ ደስታና ሰላም። እንኳን ለቅዱስ ያሬድ የመታሰቢያ በዓልና ለማህበረ ቅዱሳን 30ኛ ዓመት የምስረታ በዓል በሰላም አደረሳችሁ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኦርቶዶክሳውያን በሙሉ እንደምን ሰነበታችሁ? ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘው የህፃናት መርሐ ግብራችን ነው። አባቶቻችን የነገሩንን፣ ታላላቆች የመከሩንን፣ እንዲሁም ከቅዱሳን መጻሕፍት አንብበን የተረዳናቸውን ልዩ ልዩ ዝግጅቶች አሰናድተናል። የዛሬውን መርሐ ግብር በመብራት አብረናችሁ የምንቆየው እኔ አቅሌስያ ገብረሻና እኔ ፍሬወት አብዮት በጋራ በመሆን ነው። እስከ መርሐ ግብር ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ልጆች ከዚህ ሰዓት ጀምሮ ያዘጋጀንላችሁ ልዩ ልዩ ዝግጅቶችን ወደ እናንተ ማድረሳችንን እንቀጥላለን። ከነዛ መካከል ከ50 በላይ መጻሕፍትን ያነበበች ህፃን እንዲሁም ደግሞ እየተከታተልን እኛም የምንሳተፍበትን የወረቀት ስራ ይዘንላችሁ ቀርበናል። እንዲሁም ደግሞ ስለ ቅዱስ ያሬድና ስለ ማህበረ ቅዱሳን መሰራረት አጫጭር መረጃዎችን ይዘንላችሁ ቀርበናል። ስለዚህም ልጆች እስከ መርሐ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ውድ የእግዚአብሔር ልጆች ከዝግጅቶቻችን መካከል ቀዳሚው ቅዱስ ያሬድን የተመለከተ ነው። ኦ ፍሬ ትክክል ነሽ። እንግዲህ ልጆች ሁላችንም እንደምናውቀው ቅዱስ ያሬድ የተወለደው በ505 ዓመተ ምህረት በአክሱም ከተማ ነው። ምንም እንኳን ትምህርት አልገባው ቢለውም ብልህና አስተዋይ ስለነበረ አንድ ትል አንድ የዛፍ ፍሬን ለመብላት ስትወድቅና ስትነሳ ተመለከተ። በመጨረሻም ትሏ ተስፋ ሳትቆርጥ ወጥታ ስትበላ በመመልከቱ እሱም የቆረጠውን ትምህርት ቀጠለና በጣም ጎበዝ ተማሪ ሆነ። በመቀጠልም በመንፈስ ቅዱስ ወደ ሰማይ ተነጥቆ ከመላእክት ዜማን ሰምቶ ተመለሰ። እኛም አሁን በቤተ ክርስቲያን አገልግሎት መጠቀም የቻለው በእሱ አማካኝነት ነው። ከዜማን በተጨማሪ ቅዱስ ያሬድ መጻሕፍትን በመድረስ ይታወቃል። የቅዱስ ያሬድ ድርሰቶች መጽሐፈ ድጓ ስያሜውን ያገኘበት ምክንያት የዓመቱ በዓላትና የሳምንታት መዝሙራት ተሰባስበውና ተከማችተው ስለሚገኙ ነው። ድጓ ከብሉይ ከሐዲስና ከአዋልድ መጻሕፍት ስለሚጠቀስ የጌታችን የኢየሱስ ክርስቶስን የእመቤታችን የድንግል ማርያምን የመላእክትን የነቢያትንና የሐዋርያትን የጻድቃን የሰማዕታትን ክብር ይናገራልና። ጾመ ድጓ በአብይ ጾም ወቅት በነግህ በሰልስት በቀትርና ሰርክ እንዲሁም በሌሊት የሚዘመር መዝሙር ነው። በአጠቃላይ መጽሐፉ ነገረ እግዚአብሔርን፣ ነገረ ማርያምን፣ ነገረ ቅዱሳንን፣ ነገረ መላእክትን፣ ነገረ ቤተ ክርስቲያንን የሚዘክር እንዲሁም የጾምን የጸሎትን የመጽዋትን ጠቃሚነት የሚያስተምር ነው። ምዕራፍ ምዕራፍ ማለት ማረፊያ ማለት ነው። የተደረሰው በጠለምት ነው። ልጆች የምዕራፍ መጽሐፍ ይዘት የዘውትርና የጾም ምዕራፍ ተብሎ በሁለት ይከፈላል። የዘውትር ምዕራፍ ዓመቱን ሳይጠብቅ በዓመት ውስጥ ባሉት ሳምንታትና በዓላት ወቅቱን እየጠበቀ በአገልግሎት ላይ የሚውለው። የጾም ምዕራፍ የሚባለው ደግሞ በጾመ አርባና በአንዳንድ የምህላ ቀኖች የሚዘመር ነው። ዝማሬ ዝማሬ ማለት ምስጋና ማለት ነው። ዝማሬንና መዋሥዕትን በደቡብ ጎንደር ዙራ አባ በሚባል ቦታ ደርሶታል። የዝማሬ አገልግሎት በቅዳሴ ጊዜ ከድርገት በኋላ የሚቃኝ የሚዜም የሚዘመር የጸሎተ ቅዳሴውን ዓላማ ተከትሎ የሚካሄድ የአገልግሎት መጽሐፍ ነው። መዋሥዕት አውስአ መለሰ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም ምልልስ፣ ሰዋስወ ነፍስ ማለት ነው። ነፍስን ለማሳረግ በፍትሐት ጊዜ የሚደርስ ነው። የቅዱስ ያሬድ ዜማዎች ለቤተ ክርስቲያን የሰጡት ጥቅም፣ አንደኛ፣ ቤተ ክርስቲያን በቅዱስ ያሬድ በኩል ሰማያዊ ዜማ ተቀብላ ከሰማያውያን መላእክት ጋር ሁልጊዜ አምላክን ታመሰግናለች። ሁለተኛ፣ ቤተ ክርስቲያን ለብሉይና ሐዲስ መጻሕፍትንና ሌሎችን የቤተ ክርስቲያን መጻሕፍትን ክርስቶስ ምጽአት ድረስ አምናና ታምና ልጆቿን የምታስተምርበት መሆኗን ያረጋግጣል። ሶስተኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወጥ የሆነ ጣዕመ ዜማ እንዲኖራት ትልቅ አስተዋጽኦ አድርጓል። በመጨረሻም ልጆች ቅዱስ ያሬድ ደብረ ሀዊ ከተባለው ተራራ ላይ በምነና ብዙ ዓመታትን ካሳለፈ በኋላ በጸለምት ዋሻ ግንቦት 11 ቀን በ571 ዓመተ ምሕረት ተሰውሯል። ከቅዱስ ያሬድ ረድኤት በረከት ያሳትፈን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ተራዳይነት አይለየን። አሜን።